ባንክ ቤት ገብቻለሁ ያው ቡኪን ይዣለሁ እስቲ ምን አልባስ ከገባ ማለት ነው ብሩ guys ብሩ አልተላከም አቡ ውይ ላብድ ነው ዛሬ ብሩ ምንም አልተላከም እስቲ ደግሞ በኋላ ሂጅ ቼክ አረጋለሁ እንዴ በሉኝ እንዴ በሉኝ መሰለኝ ጋይስ ብሪንግ ዳውን ቻል ቀረው ሂጂ ዛሬ ማለት ነው ብሩን ተቀብያለሁ በዩቲዩብ የሰራሁትን ብር ተቀብያለሁ ማለት ነው እና በጣም ደስ ብሎኛል ያው ማየት ስላላችሁ ብሩን ተቀብያለሁ እና አይ ቲንክ በ21 ነው ቪዲዮ የሰራሁት ማለት ነው ባለፈው ብሪንግ ተበለው እናም በቪዲዮ ሰርች ነበር ነገር ግን ቪዲዮን ሪከርድ ካረኩ በኋላ ፖስት ካደረኩት በኋላ ማታ ላይ ቪዲዮ እንትን ቴክስት ደረሰኝ ብር ገብቶልናል የሚል ማለት ነው ሞባይል ባንኪንግ ስለምጠቀም በሞባይል ገባልኝ ማለት ነው ከዛም በኋላ ዛሬ በ24 ጂ ብሩን አወጣሁት ማለት ነው ደዛ ተሯሩጪ ምናምን ነገር ለማውጣት ያልኩ ሰውዬ ገባል ሲባል ቀስ ብዬ ዛሬ በ24 መጥቼ ብሩን አወጣሁት ማለት ነው እና ያው እንደምታዩት ማለት ነው አውጥቻለሁ ባይዘዊ ከልብ ነው ማመሰግነው ሁላችሁም በጣም ነው ማመሰግነው ምክንያቱም ይሄ ብር ያመጣሁት ያው እናንተ በቪዲዮን ስታዩልኝ ነው ባያችሁልኝ አልክ ነው እንግዲህ ብሩን እየተቀበልኩት ማለት ነው ሰው ከልብ ነው ሁላችሁንም ማመሰግነው በተለይ ባለፈው ቪዲዮ ላይ አይዞ ምናምን ነገር ይሄ ቀረ ማለት አይደለም እና ይሁንት ብቻ ኮሜንት ብዙ ልጆች ኮሜንት ያረጋችሁልኝ አላችሁ ከልብ ነው ማመሰግናችሁ ሁላችሁንም ማለት ነው እንግዲህ ደግሞ አዲስ የሆናችሁ ዩቲዩበሮች ወይም ደግሞ ዩቲዩበር ለመሆን ሐሳብ ያላችሁ ሰዎች በርቱ ምንም እንዳሰለችሁ ማለት ነው እኔ በጣም ብዙ ጣውረድ አሳልፍ ያለው በዩቲዩብ በጣም ማለት ነው በጣም ብዙ ጣውረድ አሳልፍ ያለው እንግዲህ እንደምታዩት አይደለም አሁን ላይ ቪዲዮን ስለቅም ነው እንደምታዩት ሳይሆን ከዚህ በፊት በጣም ችግር አጋጥሞኛል በዩቲዩብ ማለት ነው 4000 ሳር ለመሙላት 1000 ሰብስክራይብ ለመሙላት ማለት ነው እና ጠንክሩ አታቋርጡ ዩቲዩብን ተስፋ አትቁረጡ ከዛም በኋላ ቋሚ የሆነ ደሞዝተኛ ትሆናላችሁ በዩቲዩብ ማለት ነው ቢታችሁ ቁጭ ብላችሁ በዋይፋይ ማለት ነው ዋይፋይ አስገብታችሁ ብር መስራት እንግዲህ ትልቅ ነገር ነው እንዴም የኦንላይን ስራዎችንም ጎን ለጎን መስራት ራሱ አሪፍ ነው ማለት ነው እንግዲህ የኦንላይን ስራዎችንም ያሳየው ነው እነሱን ገብታችሁ ማየት ትችላላችሁ እና ባጭሩ ብሩን ተቀብያለሁ ማለት ነው አሳውቀን የመጨረሻውን ብሩ ቀረ ወይስ ምንድነው ብላችሁ በቴሌግራም በፌስቡክም እየጠየቃችሁ ልጅ ስላላችሁ ነው እንግዲህ እና ለማሳወቅ ነው ብሩን ተቀብያለሁ ማለት ነው ከልብ ነው ማመሰግነው በቀጣይ ስራዎች ደግሞ እስከምንገናኝ ስለ ዩቲዩብ ሰብስክራይብ ዎች ታይም እንዴት እንደምጨምሩ እንዲሁም ደግሞ በቀጣይ ቪዲዮ ደግሞ ብር የሚሰራ የዩቲዩብ ቻናል ቬሪፋይድ የሆነ የዩቲዩብ ቻናል እንዴት መክፈት እንደምችል በ2021 እሱን የምለቀላችሁ ይሆናል ማለት ነው እስካሁን ድረስ ይሄን ቪዲዮ ለተከታተላችሁ በሙሉ ከልብ አመሰግናለሁ በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው